ኮለልታይሞችን ጊዜ ላይ ከበረለን በጣም በጣም እናመሰግናለን። እዚ ቆንጆ ጊዜ አሳልፈናል። እኛ እንደውም የመሰለ ምናምን አዎ ልክ ነህ ምናምን እያለን ነበረ ፈታብለን በጣም እናመሰግነው። ጊዜ ላይ ከበረለን እግዚአብሔር ያክብርልን። ለቀጣ ነው በቃ ሁን ወይኔ በጣም አስቤ ማለቆ ጥያቄ ነው አስቤ ማለቆ ጥያቄ ወደ ስራችን ንቆች ብሬ ስራ እንዴ ቆንጆ ሻጋ ጽቦ ስሜ ቤቴሌም ሻርፈቲን ይባላል። የኛ የሁላችንም ታሪክ የቴሌቪዥን ድራማ ላይ ይሃናን ገጸባሪ ነው ወክ የሚጫወተው። ያሬ ዳለማየው ባላለው በየኛ ድራማ ላይ በኃይለ ገጸባሪ ምጥቶቻችን ምታውቁ? አራራራ ኪፐሩ አ በረኝነት በበረኝነት ሽማይክል ይቀናባል ይባላል። እና ምን ይመስላል ሽማይክል ማን ነው በረኛ ነው? አ ሲባል ዘመቻለሁ እኔ በነገራችን ላይ ኳስ አልወድም እኔ ኳስ አልወድም ጭራሽ። እሺ ግን ሰውላም ይመስለው ምንድነው በኳስ ምናምን ነገር በጣም እንትን ምሉና ነው ይመስል እና ሽማይክል ሲባል ሰማሉ ሽማይክል ሽማይክል አ ሽማይክል አንኝ ጀብ ነው ሽማይክል አንኝ ጀብ ሲባል ሰማሉ ጉግል እና ለዲ ይቻ በነገራችን ላይ እኮ ተዋናይ ሰጥቷል ካራክተር አመርጥ ማለት ደግሞ ሰጠን ገጸባሪ ለምሳሌ መስሊም እንዳስተረክ ምን ሆነ ለምዴ ግድ ነው በዛ ቅጥነት ነው ያጂ ቢጫቁ ቢጫቁ በቅርቡ የሰማሽውና የማትረሹ ቀልድ ወይ በመብራህን እኮ ቀልድ አላቀም ምንም ማረጋ ይቻላል ጥያቄ ነው ካለበለዚያ ትቀጫለሽ። የነ ደረጃን ሀብቴን ነው ያየሁት ሰሞኑ በቅርቡ የሰማሽ? አዎ ሰው ሁሉ ያውቃል በእናት ግን እናገር በስቃችሁም በስቃችሁም የራሳችሁ ጉዳይ። ሀብቴ ነው ኢንተርቪው ያደረጋቸው ባልና ሚስቶች ናቸውና በቃ ለ10 ምናምን አመት ስንኖር አንድ ቀን ተጣልተን አናቀም እያሉ ነው ኢንተርቪው የሚደረጉት። ከዛም በኋላ እዛው አንድ ጥያቄ ጠየቃቸው ሀብቴ ምንድነው ያላቸው እንዴት ተገናኛችሁ ምናምን ነገር ሲላቸው ከዛም በኋላ ደረጃ ይጀምራል እንትን ውስጥ የሆነ ድግስ ተጠርቼ ነው ብቻ በደንብ እንትን አይለኝ ግን ድግስ ውስጥ ተጠርቼ እሷ አታኩራ ታይኛለች አጮልቃ በሆነ ነገር ታይኝ እሷ ታይኛለች አለ እንዴ አጮልቃ ታይኛለች እንዴም ትዘይልሽ ምናችሁ እንዴ እኔ አይደለም ማየው አንተ ነህ ያየኸኝ ትሏለች። አይደለም አይደል ይኸውልሽ አንቺ መጀመሪያ አየሽ ካርድ አንቺ መጀመሪያ አየሽ አረ አንቺ መጀመሪያ ልክ እንዴ አጮልቀሽ ስታይ አንተ ነበርክ ያየኝ መጀመሪያ አይደለ አንዴ ቆይ አንቺ መጀመሪያ አጮልቀሽ አየሽ እንዴ ምን ማለት ነው አንተ ነህ ያየኸኝ አንቺ ሳይሽኝ አይደለ እንዴ አንተ ነህ ያየኝ ስለጣው ነው ያለው እንዴ ለዚህ ታባባሉ በቃ አሳቀኝ ለረጅም ዘመን በአስር ሰከንድ ውስጥ የኛ ድራማ ተዋናዮች ሙሉ ስማቸው እንጠራለን 10 ሰከንድ ዳዊት ሃና ሙሉ ስማቸው ሙሉ ስማቸው ቶሎ ስማችንን ትክክለኛ ስማችን አይ ወይ ሙሉ ስማቸው ማለት አልገባኝ ከነ አባታቸው አይደል? አዎ ወረጉዴ እሺ ኃይሌ ፍስሐ ሃና ፍስሐ ዳዊት አለማየው ዳዊት ሙሉጌታ አለ ሙሉጌታ አለፈ አይገርምም ግን የነ ጸጋ ማን ነው ጭራሽ የጸጋን አጣቆ የፍቅር አበራ የፍቅር አበራ የጸጋን አባት ግን አንተ የጸጋን አባት ተው አሷማን የሎሚንስ አዎ እና ቆማንተ እኛ እና ቆማ አይደለም ሲጀመር ያለም ተሰቆራፍ ይመስለኝም ስክሪፕት ያለው ከጨው ኦኬ መቀጣት አለብህ ለካ ምን መሬት መሬት እንታይለሽ ኩሻፕ እና መስራልት ይለም እህትህ ቆንጆ አድርገህ ግለጽኝ በ10 ሰከንድ ውስጥ እንዴ ይሄ 10 ሰከንድ ምንድነው እሺ ባንድ ቃል ብቻ ግለጽኝ ባንድ ቃል መግለጽ ቢከብድም ይገባኛል ግን ግለጽ ማለት ቃላት የሚገልጸው አይነት ነገር ከሆነ እኮ ከባድ ነው ቃላት የማይገልጸው ለልጅ ልዩ ፍቅር ያለው እኔ ጠየቅኩ ቅጣት ነው ቃላቶች ያጥሩኛል ምን ብዬላ እንቅሽ እንዲያው በደፈና ውዷ እህቴ ነሽ ውዷ እህቴ ነሽ ሞናሊዛ ይነሽ ጠብቄ ነበር
አልበቀኝም ሞናሊዛ እነሽ ጠብቄ ነበር በቃ ባንድ ቃል ከገለዘኝ ሞናሊዛ ይለኛል ይሄ ነበር ትምህርትና ታዋቂነት እንዴት ይመስላል ትምህርትና ታዋቂነት ለምሳሌው ተማሪ ነሽ እና ታዋቂ ነሽ በዛሬ እንታይኛ በነገራችን ላይ ቶሎ ነው ፌመስ ይሆን ነው አዎ እግዚአብሔር ይመስገን ክብር ለመድኃኒዓለም እነት ከምሬን ነው ማለት በእነት እንደምን ደመጀመሪያ ስራ በአንድ እንደዚህ ፓራመንካት በጣም ከባድ ነገር ነው እንደው ስራ ለምሳሌ ገና የመጀመሪያው ኤፒሶድ እንደታየ እኛ ቱርስ እናረግ ምናምን የነበረውን ጓይብ ታየው አዎ በጣም በያንን ፌመስነት ይዘሽ ያንን የፌመስ ፊት ይዘሽ ክላስ ገባሽ እንዴት ነው ያለው ነገር መብርሃን አሁን ይያወቀት ጠቀኛለ ለፈተና ጊዜ ስንሄድ ምናምን ነገር ተማሪዎች ያኛል እና ደንቅሳለን በጣም ምናምን ነገር ይሉኛል ግን ያፈጥብኛል ብዙም አይናገሩ ምናምን ያፈጥብኛል ከዛ ያው ይገባኛል ፈገግላለሁ ተታሪያሽ ይሄሽ ነው መንገለ አዎ ለፈተና ሄድኩኝ ገባው ክላስ ውስጥ ከዛ ያፍኩኝ አመሰግናለሁ ያም ሲያማ ያም ሲያማ ምናልባት ሰው ወሬኛ ነው ብሎ ወሬኛ ነው ብለህ ነው ምናልባት በዚህ አይ ስለዚህ በዚህ ማሰበው ነው እኔ አሁን ሰምቻለሁማ ሰው እኔ ጃኒ እግዚአብሔር ይመስገን እኔ ሰምቻለሁ ሰው ሲያማኝ እንደዚህ ግን ምናልባት በዚህ ማሰበው ነገር ወሬኛ ነው ቀዝቃዛ ነው ፈጣን ነው ወይ ማለት አዎ ፈጣን ነው ብሎ ሊያምን ይችላል ፈጣን ነው አዎ ያው ፈጣን ነው ከወሬ ጋር ሊሆን ይችላል አዎ አንተ ሰጣ ወሬኛ ነው ዲፖል ይችላል አክቲቭ ነው በጣም አዎ ግን እኮ ነው ይወዷል አዎ አክቲቭነቴ ነው ይወዷል አዎ ምናልባት ጉዳት ሊኖር ይችላል ባንዳንድ ሆኖ ይመቸኛል ለኔ እኔ ራስ በጣም ምናልባት ዛ ተብይ ይችላል ለቀጣ ነው በቃ ምን ወይኔ በጣም አስቤ ማለቆ ጥያቄ ነው አስቤ ማለቆ ጥያቄ በጣም ጉረኛ ብትሆኝ አንቺ በጣም ጉረኛ ብትሆኝ ያላል ሰው የሚጣለው አይነት ጉረኛ ማምን ነገር ምን እንደዚህ ያደርጋል የሚባል አይነት እንትን ጉረኛ እንደዚህ አይነት ጉረኛ ብትሆኝ እንዴት ምትጎረር ይመስልሻል ለጉራ ታዲያ ችግር አለው አዎ ይገርምሻል አዎ አንዷ ታነይት ነኝ አዎ እሺ ኦኬ መስራት ትፈልጋለሽ አንቺም ኦኬ ጥሩ ነገር ነው ገብቶሻል እኛ የደረስንበት ደረጃ ለመድረስ ብዙ መስራት ይጠበቅብሻል ለዚህ ዝም ብሎ ተነስቶ ምናምን ነገር አይሰራም ኦኬ አዎ ቴንክ ዩ ምንም አይደል ከየትኛው ፊልም ላይ ነው ሰው ቀርናቸው ትራፊክ ምንም እንትንም ይለው በቃ የመንገር መጫና ነካል ደብረዘይት ሁለት ይደርሳል ተመለሳል እንኳን ያሪድ ተምዘግዛጊ ልጅ ነው ለምንና እንዴት ተተረጉመዋል ያሪድ ተምዘግዛጊ ልጅ ነው ኃይሌ ነው ኃይሌ መስለኝ ለምንና እንዴት ተተረጉመዋል ለምን እንደዛ ይመስላል ማለት የሆነ ሰው ሁን ተምዘግዛጊ ልጅ ነው አለ ያው ከድራማው ላይ አይቶ ኃይሌ በረኛ አይደል አዎ እና
እረኛ ላይ እና ደሞ ፓፓዬ ምናምን ያልክ ስለዘፍ እንዲ ትላት ነገራት ኦ ኦ ማንኪላ ዘዛሩ ለዚህ መስለኛል አዎ ረጅም ነኛ አይደል አንድ ዛፍ እኮ በጣም እየረዘመ በሄደ ቁጥር እኮ ማለት ነው ለነፋስ ተጋላዩ ነገር ሲነቀው ምናምን እንጂ ምናምን ይላል እንደምታይ በጣም ቀጭን ነኝ የተምዘገዘገ ነው አሁንና በጣም ትልቅ ኮኮብ የሚሆን ልጅ ነው ወደፊት የሚለው ነገር ገብቷል አለኩ ምንም አልታደለም ገብቶኛል እንዴ ያለው ነገር ለራስ መገረስ ነው ተምዘግዛጊ ኮኮብ ነ እንደማለትም ይሁን ደስ ይል እግዚአብሔር ያክብርልኛ ምንም አልታደለም ሌላ ምለው ነገር የለም እግዚአብሔር ያክብርልኝ ከኛ ድራማ አንድ የምትወጁን ነገር ተብለሻል እንግዲህ ታንቺን ነገር አንድ ነገር ብቻ መናገር ይከብዳል ስለኛ እንደ መጀመሪያ ስራችን እንደመሆኑ መጠን ለኔ በተለይ የመጀመሪያ ስራዬ ነው የተነሳው ይዞ የተነሳው አላማ በጣም ትልቅ ነው ለሴቶች ለህፃናቶች ለወንዶች ለሁሉም ለቤተሰብ እንደዚህ ለቤተሰብ ብቻ ዴሊኬትድ ተደርጎ ወይ ደግሞ ለሴቶች ብቻ ለህፃናት ተብሎ የተሰሩ ስራዎች የሉም ከዚህ በፊትና የበፊቶቹ የኛዎችም አሁን ደግሞ እኛም የኛዎች ያንን አላማ ያስተላልፈን ነው ብዬ አስባለሁ በጣም ትልቅ ነው ከምንም በላይ ደግሞ በጣም ፕሮፌሽናል የሆነ ነገር ነው ፕሮፌሽናሊዝም በጣም አለ አሁን ከዛ ወጣ ብለ ሌሎች ስራዎችን ለማየት سنሞክር ምናምን ነገር እንዴ እንደዚህ ነው እንዴ ምናምን ላለን ምክንያቱም እዛ ይለመድ ነው ሁሉም ነገር በሰዓት ነው ሁሉም ነገር በስነ ስርዓት ነው የሚካሄደው ምናምን ነገርና በጣም ትልቅ ትምርትን ሰጥቶናል የተለያዩ ስልጣኖችን ወስደናል መጀመሪያ ካስት سنደረከ ከነበረበት ጊዜ ጀምሮ በጣም ፕሮፌሽናል ከሆኑ ሰዎች ጋር ነበር سنሰራ የነበረው سنዳኝም የነበረው ይሄ በመልክ ወይ በቁንጅና ወይ በሌላ ነገር አልነበረ በስራችን ብቻ ነበር ኢቫሉዌት ተደርገን ይገባነው ስለ ኃይሌ የሆነ ሰው ዘፈን ቢዘፍን ምን ብሎ ሚዘፍን ይመስልሃል ለምን የሆነ ቲያትር ሰሰራ የሆነ ቲያትር ሰሰራ የቲያትሩ ካራ ወንተ ሳቅ የሚለው እንደዚህ ነበር ምን አታ ታታ ነበር ንገር ወደስ ነበር ኃይሌ ኩዘናችን ማለት ይኳላል ምናምን ኃይሌ ዝንጣለ ነው ሰውጫቁጣ ያ በጫቁጣ ምናምን ያዩ ጺሙን እንዲንት ያ በጥራል ጺሙን አላላ ስለውበቱ ሲያስብ ቀኑ መሽቶ ይነጋል ለሊት ወፎች ሲንጫጩ ታዝበውት ይሆናል አቤት ሲያማል ለመልኩ ሸጋ ልጅ ነው ሸበላ ተቀላ የሆነ ሰው እየዘፈነ ነው ቆንጆ ጥያቄ ከበፊት የኛ አባላት አሁን የእንደኞቹ አንድ ምረጭ ብትባይ ማንን ትመርጫለሽ ለምንስ ምን ሆናል ይሄ ምን ጥያቄ ያለው ታቀይል አይወሽ ሁሉንም በጣም ነው ሞዳቸው አንድ ይፋሽ እዚህ ጋር ትመርጥ ሞዳቸው እሺ ግን የምትለው አቆጣ ለምለም በጣም ለምን ድሮ 11ኛ ክፍል ይያለን ከዚህ በፊት ሌላ እንትንም ላይ ተናግራለሁ የኛውሽ ብለን እንደ ባንድ ፐርፎርም እናረግ ነበር ትምርት ቤት ውስጥ ያው ይሄ ነገር እንደሚፈጠር እንግዲህ እኔ ምንም ማላቀም ነበር ግን እንከታተላቸው ስለነበረ ሙዚቃቸውን በጣም ስለምንወድ አምስት ሴቶችንም ፐርፎርም እናረግ ነበርና ድምጼ ቀጠን ያለ ስለነበረ የለምለምን ይመስላል በጣም ይመስላል አሁን ለኮንሰርት ምናምን ሙዚቃ ሲሰጥ የሷን ድምጽ ነበር የሚሰጠኝ አሁን የሚገርማችሁ ነገር እኔና ወንድሜ ተመካክረን ሁላችንም ተመካክረናል ያው ቀስ በቀስ እነሱም እንትን ይላሉ ይከፍታሉ ሰው ሁሉ ይሄንን ዩቲዩብ ቻናል የሚባለው ነገር እየከፈተ ነው ብለን ተመካከረ በጠረጴዛው ዙሪያ እንደዚህ ውሃ እየጠጣንም ነገር አወራ ከዛ እኛ ስለምን አንከፍትም ከዛ ለአድናቂ ወዳጆቻችን ለቤተሰቦቻችን ቆንጆ ቆንጆ ስራዎችን ለምን አናቀርብም ብለን አሰብን ተመካከረን ተወያየን ስንቶርን ያሰብንበት እንዴ በጣም ብዙ ወር በጣም ብዙ ወር
አሰብንበት እና ባጭሩ የዩቲዩብ አድራሻችን ከስክሪን ማሰር እንደሚመለከታችሁ ይችላል። አዎ ምን አለበት አውርቼ ብጨርስ እሺ ጥሩ ነበር። ብቻ የዩቲዩብ ቻናል ከፍተናል። አዳዲስ ካቨሮችን ለመስራት እናስባለን። አዳዲስ ስራዎችን ሰርተን ለመምጣት እናስባለን። እናንተንም ለማስደሰት እና በዚህ አጋጣሚ የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በቴሌም ሸረፈዲን ብላችሁ ብትገቡ ታገኙኛላችሁ። ያሬዳ ለማየው ብላችሁ ብትገቡ ታገኙታላችሁ። ሰብስክራይብ ማድረግ እንዳትረሱ። እናመሰግናለን። እኔ በመጨረሻ ማለት እንፈልገው ምንድነው በተለይ በዚህ ሰዓት ብዙ ያወራንበት ያለ ነው እየሰራንበት ያለ ነው አንድ ስራ አለ። ይሄም ስለ ሴት ጻናትና ወንድ ጻናት እንዲሁም ስለ ግብረ ሰዶማውያን ተቃውሞ እጅግ እየሰራን ነው የምንገኘውና በዚህ አጋጣሚ ማለት እንፈልገው ነገር ምንድነው የኢትዮጵያ በኢትዮጵያ ውስጥ ያላችሁ አርቲስቶች ይሄንን ስራ ጀምረናል ግን ጀምረን ማቆም እንዳይሆን ጀምረን ምናቆም ከሆነ እመኑኝ ፕሮሞሽን የሚሆነው በተለይ አሁን ማለት በፍጹም አይሆንም ኢትዮጵያ ውስጥ እንደዚህ አይነት ነገር መከሰት የለበትም መብዛት የለባቸውም ይያልን ምንቃወማቸው የነዚህ የግብረ ሰዶማውያን አይሆንም ብለን በምን ፖስታቸው ነገሮች ሁሉ ተቃውመን የሆነ ሰዓት ላይ እንደ በፊቱ ሌላ ጊዜ እንደምናረጋው ነገር ችላ ብለን ዝም ምንል ከሆነ ፕሮሞሽን ነው የሚሆነው ለነሱ ማስተዋወቂያ ነው የሚሆነው በቃ ይሄ። ስለዚህ ፕሊስ ዝማት በሉ ዝማንልም ብለን ጀምረናል። እውነት ነው ዝም የሚያስብል ጉዳይ አይደለም ዝማንበል እንበርታን ጠንከር ማለት ፈልጋለሁ። ኮለል ታይሞችን ጊዜ ላይ ከመረለን በጣም በጣም እናመሰግናለን። እዚህ ቆንጆ ጊዜ አሳልፈናል። አዎ እኛ እንደውም የመሰለ ምናምን አዎ ለከነ ምናምን ይያልን ነበር ፈታብለን በጣም እናመሰግነው ጊዜ ላይ ከመረለን እግዚአብሔር ያክብርልን። እናመሰግናለን በጣም ቺርስ ብራዘር። Thank you.